ይስጥልን ይህ የሳተናው ድምጽ ነው አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ተብቀን ተገናኝተናል ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል ሰበር ዜና ያርበኛ ዘመነ ካሴን መኪና የባዲና አመራሩ ሲጠቀሙበት ተገኙ መንግስት ህግ ማስከበር በሚል ሰበብ ከሰባት ወር በፊት ያርበኛ ዘመነ ካሴን የግል ንብረት የሆነ መኪና ያላግባብ መያዙም ይታወቃል አንድ ግለሰብ በወንጀል ተጠርጥሮ ሲታሰር የሚያዙበት ንብረቶች በኤግዚቢትነት በመንግስት እጅ ይቆያሉ እንጂ በህገወጥ መንገድ የታሳሪዎችን ንብረት መጠቀምና ማባከን ምንም አይነት የህግ አግባብ የለውም ነገር ግን አምባገነን የሆኑት የብልጽግና አመራሮች በማናለብኝነት የወጣቱ የትግል ምልክት የሆነውን የአርበኛ ዘመነ ካሴን መኪና በደባርቅ እየተጠቀሙበት እንደሆነ ሳተናው ማረጋገጥ ችሏል። የአማራ ህዝባዊ ኃይል ፋኖ መሪ የሆነውን አርበኛ ዘመነ ካሴን አስረው እንኳን አልበቃ ብሏቸው የእሱን ንብረት እያባከኑ የዓላማው ደጋፊዎችን እያሰሩና እያሳደዱ እርሱንም ለመግደል አደገኛ ኦፕሬሽን እየሰሩና ፍትህ አግኝቶ ከስር እንዳይወጣ ሴራ እየሰሩ ተደራራቢ ግፍና በደል እያደረሱበት ይገኛሉ። አርበኛ ዘመነ ካሴ ውድ የወጣትነት እድሜውን ለአማራ ህዝብ ነጻነት ሲል የግል ኑሮውን ትቶ በትግል በመሳደድና በስር እያሳለፈ ይገኛል። በዚህም ለህዝባችን ሁለንተናዊ መስዋዕትነት እየከፈለ ያለውን እንቁ የአማራ የቁርጥ ቀን ልጅ ህይወትና ንብረት ለመንጠቅ የአማራ የቁርጥ ቀን ልጅ ህይወትና ንብረት ለመንጠቅ ሌት ተቀን የሚደክሙ አመራሮች አደብ እንዲገዙ ወጣቱ ከቃል ያለፈ መሬት ላይ የወረደ የተግባር ስራ ሊሰራ ይገባዋል። ስለሆነም ከህግ ውጭ የአርበኛ ዘመነ ካሴን ንብረት የምትጠቀሙ የብልጽግና ደፋር አመራሮች ከድርጊታችሁ እንድትቆጠቡና የትግል አርማ የሆነውን አርበኛ ዘመነ ካሴን በአስቸኳይ እንድትፈቱ ሳተናው ያሳስባል። አዲስ አበባ ዙሪያ ከኦሮሞ ተወላጆች ውጭ የሆኑ ኢትዮጵያውያን የሚኖሩባትን ቤት ማፍረስ ተጠናክሮ ቀጥሏል። በጀሞ ተራራ መድኃኔዓለምና ፋኑኤል ቤተ ክርስቲያን አካባቢ ሁለት እስካቫተር በማስገባት እያፈረሱ መሆኑን ተገልጿል። ከታህሳስ 24 2015 ዓ.ም ጀምሮ በኦሮሚያ ልዩ ኃይልና ፖሊስ ምንሻ ታጅቦ የገባው አፍራሽ ግብረ ኃይል በሺህ የሚቆጠሩ ቤቶችን ማፍረሱን ተናግሯል። ከሰሞኑ ቤት በማፍረስ ሂደትም ከኦሮሚያ ኃይሎች በተተኮሰ ጥይት ከአምስት በላይ ነዋሪዎች መገደላቸውና ብዙ የቆሰሉ እንዳሉም ተረጋግጧል። ወደ ዓለም ባንክ አካባቢ ጉዳዩን ለማጣራት የሄዱ የኢሰመጉ አራት ሰራተኞችን ጨምሮ በርካታ የአካባቢ ነዋሪዎች መታሰራቸውን ሳተናው መዘገቡም ይታወሳል። በአፍራሽ ግብረ ኃይል ሲያፈርስ እየሰነበተው የኦሮሚያ ክልል መንግስት ከጥር 4 2015 ጀምሮ ደግሞ ሁለት እስካቫተር በማስገባት በጀሞ ተራራ መድኃኔዓለምና ፋኑኤል ቤተ ክርስቲያን አካባቢ ያሉ ንብረታቸው ከኦሮሞ ተወላጆች ውጭ የሆኑ ቤቶችን እያፈረሰ መሆኑን የገለጹት ነዋሪዎች ድረሱልን ሲሉም ተማጽነዋል። ወሎ ዩኒቨርሲቲ ለአርቲስት ማሪቱ ለገሰ የክብር ዶክትሬት ዲግሪዋን አስረከበ። ወሎ ዩኒቨርሲቲ ለአርቲስት ማሪቱ ለገሰ ከሰባት ዓመታት በፊት ሰጥቷት የነበረውን የክብር ዶክትሬት ዲግሪ በዛሬው ዕለት አስረክቧል። ወሎ ዩኒቨርሲቲ አርቲስት ማሪቱ በኪነ ጥበቡ ዘርፍ ላበረከተችው አስተዋጽኦ በ2008 ዓ.ም የክብር ዶክትሬት ዲግሪ ሰጥቷት እንደነበርም ይታወሳል። በዛሬው ዕለትም አርቲስቷ የክብር ዶክትሬት ዲግሪዋን ከወሎ ዩኒቨርሲቲ ሴኔት እየተረከበች መሆኑ ተገልጿል። አርቲስት ማሪቱ ለገሰ ከግማሽ ክፍለ ዘመን በላይ በተሻገረው የሙዚቃ ህይወቷ አራቱን የሙዚቃ ቅኝቶች በመጫወት ትታወቃለች። በተለይም የአምባሰል ቅኝት አጫዋቷ የመጠሪያዋ ቅጽል ስም እስከ መሆን አድርሷታል። ከ1971 ዓ.ም ጀምሮ እስከ ከ1983 ዓ.ም ድረስ አርቲስት ማሪቱ በወሎ ላሊበላ ኪነ ጥበብ ቡድን ውስጥ በመሆን በአምባሰል
አሰል አንቾይም ባቲና ተዝታ ሙዚቃዎች አይረሴ ስራዎቿን ተጫውታለች። አርቲስቷ አመቱ ሙሉ የባህል አልባሳት በመልበስ በባህል አምባሳደርነትም ትታወቃለች። የትግራይ አሸባሪ ቡድን ህዋት በቆላ ተንቤንና በወልቃይት ግንባር ከፍተኛ ቁጥር ያለው ኃይል ማሰማራት ታውቋል። ከፌደራል መንግስት ጋር እየተደራደርኩና መሳሪያ እያስረከብኩ ነው ያለው ህዋት በቆላ ተንቤንና በወልቃይት ግንባር ከባድ መሳሪያ ሳይቀር የታጠቀ ኃይሉን እንዳሰፈረ መረጃዎች ወጥተዋል። ኦነግ የቡልሆራ ማረሚያ ቤቶችን በመስበር 500 አባላቱን አስለቀቀ። ምዕራብ ጉጂ ዞን ቡልሆራ ከተማ የሚገኘውን ማረሚያ ቤት እሁድ ለታህሳስ 30 2015 በጥበቃ ላይ የነበሩ 3 ሴትና 2 ወንድ ታጣቂዎችን ገለው ማረሚያ ቤቱን በመስበር 500 አባላቱን ማስለቀቅ ችሏል። የኦነግ አባላቱ ከማረሚያ ቤት እንዲያመልጡ የ4 ኪሎ የኦነግ ክንፍ ድጋፍ እንዳደረገም ተገልጿል። ህፃናትን አረጋዊ እና ሴቶችን በመጨፍጨፍ በመዝረፍ የእምነት ተቋማትን በማቃጠል ወዘተ በመሳሰሉት የሽብር ወንጀሎች የታሰሩ ቢሆንም ማረሚያ ቤቱ ተሰብሮ እንዲያመልጡ ተደርጓል። በአንጻሩ አገር የጠበቁ ፋኖች እና አርበኛ ዘመነ ካሴን ጨምሮ ዛሬ ላይ ያላንዳሽ ጥፋት ታስሮ ይማቅቃሉ። ታዲያ ከዚህ የኦነግ ስርዓት እጅ እንዴት ጀግኖቻችንን እናስለቅቃለን? ሳተናው በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን